አምላክ ፈቅዶ በልጅ ስትባረኩ ምን አይነት ወላጅ የመቶን ይመስላችኋል? የልጅ አባትና እናት ይሆናችሁ ስለልጆቻችሁ ምን አይነት ወላጆች ናችሁ? ምንስ ብታደርጉ የበለጠ ምርጥ ወላጆች ትሆናላችሁ የሚለውን በዚህ ቪዲዮ እናያለን። ሊብራ ወላጆች። ሊብራዎች ቀጣይነት ያለውና ተከታታይ ማህበረሰባዊነትን ይፈልጋሉ። እንደ ወላጅ ደግሞ ልጆቻቸውን እንደ ጓደኛ ያሉ እንጂ ቤት ውስጥ እንዳለ ያለቃና ታዛዥነት ቅድመ ሁኔታ እንዲኖር አይፈልጉም። በቤት ውስጥ ምንም አይነት ሚስጥርም ሆነ መደባበቅ አይፈልጉም። አደጋም ሆነ ደስታ፣ መሰናክልም ሆነ ስኬት አንድ ላይ መጋራት ነው የሚፈልጉት። ሊብራ ወላጆች ለቤተሰባዊነት ያላቸው አመለካከት ምርጥ ወላጆች እንዲሆኑ ያደርጋቸዋል። ልጆቻቸውን የሚያስጨንቁ አይነት ወላጆች አይደሉም። ነገር ግን አንዳንዴ ከንቱ የመሆን ስሜት ይሰማቸዋል። ይህንንም ስሜት ልጆቻቸው ላይ ያንጸባርቃሉ። የማህበረሰብና አካባቢ ቢራቢሮ የሆኑት ሊብራዎች በተለያየ ግሩፕ ውስጥ ተሳትፎ አላቸው። መሳተፍ ብቻ ሳይሆን መሪም ጭምር ሲሆኑ ይታያሉ። የሊብራ ወላጆች ሞቶ ታዲያ የሆነ ነገር ማድረግ ከፈለግክ ወይም ከፈለግሽ ትክክለኛውን ነገር በራስህ ወይም በራስሽ አድርግ የሚል ነው። በቃ ሆኖም ይህ ሞቶ ልጆቻቸው ወጣት በሚሆኑበት ጊዜ ልጆቻቸውን ቢዚ ሊያደርጋቸው ይችላል። ቢሆንም ግን ያን ያህል መረን የሚለቁ ወላጆች አይደሉም። የሊብራዎች ፖዚቲቭ ኢነርጂ ለቤተሰቡ ብርሃንና ተስፋን ይሰጣል። ለልጆቻችሁ ስሜት መጨነቅ አለባችሁ። ሁኔታዎችን ወደ ቀልድ መውሰድና ቀለል ለማድረግ ሁሌ ማስፈልጊ ነው ብሎ ማሰብ በራሱ አስፈልጊ አይደለም። ያለምንም ተጽኖ ትክክለኛ የልጆችን ስሜት መገንዘብ ይኖርባችኋል። የሊብራ ወላጆች አእምሮ ውስጥ ንጽጽር ሁሌም በአእምሯቸው ውስጥ ያለ ነገር ነው። ጥሩ ነገርን ይፈልጋሉ፣ በትልቁ ያለማሉ። ሁሉም ግን ለቤተሰባቸው እንዲሆን ነው ምኞታቸው። ልጆች የሚፈልጉትን በተሎ ያውቃሉ። ልጆቻቸውም ግልጽ ነው የሚሆኑላቸው፣ ምንም አይደብቋቸውም። በቬነስ የሚመሩት እነዚህ ወላጆች ለገጽታ ካላቸው ትልቅ ፍላጎት የተነሳ ቤታቸው በተለያየ ጌጣጌጥ ያሸበረቀና የተዋበ እንዲሆን ምኞታቸው ነው። ልጆቻቸውንም የአርት ጋላሪዎችና ሙዚየሞች ይወስዷቸዋል። ልጆቻቸውም ጎበዝና ታዛዥ እንዲሆኑ ይጠብቃሉ። ሰላማዊ ህይወትን መምራት ቢፈልጉም ከሙግትና ጸብ ግን አይድኑም። ከልጆቻቸውም ጋር ንትርክ ውስጥ ይገባሉ። ይህም ሁለቱን ያደክማል። እንደ ወላጅም እውነተኛ ስሜታቸውን ለልጆች ማሳየት አለባቸው። ስኮርፒዮ ወላጆች። ስኮርፒዮ ወላጆች የልጆቻቸው ተከላካይ፣ ጠባቂና ተቆጣጣሪ ወላጆች ናቸው። ሁሌም ቢሆን ከልጆቻቸው ጎን እንደሆኑ እርግጠኛ መሆን ይፈልጋሉ። በዚህም በተደጋጋሚ የልጆቻቸውን መስመር በማለፍ አስጨናቂ ወላጆች ይሆናሉ። ስለ ዓለም አስደናቂ ግንዛቤና ጥልቅ እውቀት እንዲኖራቸው ይፈልጋሉ። በዚህም የራሳቸውን ጥላ እንኳን እንዳያምኑ ተጽዕኖ ውስጥ እንዳይከቷቸው ያሰጋል። የልጆቻቸው ክፍል ለመግባት የማንንም ፍቃድ አይጠይቁም። ይህም ቤት ውስጥ ምንም አይነት ሚስጥር እንዳይኖር ከመፈለግ አንጻር ነው። ሁሉም ሰው የራሱ የሆነ ብቸኝነት ጊዜ እንደሚፈልግ ማወቅ ተገቢ ነው። ሁሉም ሰው የራሱ የሆነ የብቸኝነት ወይም ፕራይቬት ታይም እንደሚፈልግ ማወቅ ግን ተገቢ ነው። ልጆቹም ቢሆኑ ስኮርፒዮ ወላጆች በጣም የተነሳሱና ለልጆቻቸው ያላቸው ፍቅር ጥልቅና ገደብ የለሽ ነው። የመጠራጠር ስሜት ከተሰማቸው ግን ያሰቡትን እንዳለ ከማድረግ አይመለሱም። ስኮርፒዮች ሁሌም አሪፍ ጓደኞች ናቸው። ለልጆቻቸውም ሆነ ለቤተሰባቸው ታማኝ ሲሆኑ ጥራት ያላቸው ወላጆች ናቸው። የስኮርፒዮች ትልቁ ቁም ነገር ከልጆቻቸው ጋር ያላቸው አብሮነት ነው፣ ፍልስፍናቸውም ጭምር። ሁኔታዎች በጣም ሲካረሩና በተወሳሰቡ ጊዜ ፍቱን የማረጋጋትና የመፍትሄ አመንጮች ናቸው። በዚህም ልጆቻቸው የእናንተ ላባ ምን ያህል ጠንካራና የማይነቀል እንደሆነ ይረዳሉ። ስኮርፒዮ ወላጆች ለልጆቻቸው በተመሳሳይ ቀን ቋሚ የሆነ የሚሰሩበትና የሚያስተካክሉበት ጊዜና ቦታ እንዲኖራቸው ይፈልጋሉ። ለምሳሌ ሰውነታቸውን የሚታጠቡበት ቀን፣ ልብስ የሚያጥቡበትና የሚያስተካክሉበትን ተመሳሳይ ቀናቶች እንዲለማመዱ ይፈልጋሉ። ስኮርፒዮ ወላጆች ልጆቻቸው እያደጉ በመጡ ቁጥር ከሌሎች ጓደኞቻቸውና ልጆች ጋር ማሳለፍና ሌሎች ጓደኞችን መያዝን እንደ ኖርማል መቁጠር ይኖርባቸዋል። እሱም ብቻ ሳይሆን የተወሰነ ነጻነት መስጠት፣ የተጋነነ ውጤት ከነሱ አለመጠበቅና ዘና እንዲሉ ማድረግ አስፈላጊ ነው። ልጆችን ማሽሞንሞንና ማሞላቀቅ አይሆንላቸውም። ጠንካራ እንዲሆኑ ስለሚያግዟቸው በራስ መተማመን ያለው ልጅ ይኖራቸዋል። የስኮርፒዮ ባህሪ ልጆቻቸው እየጎረመሱ ሲመጡ ከልጆቻቸው ጋር ችግር ውስጥ መግባት ይጀምራሉ። ሳጁታሪየስ ወላጆች። ሳጁታሪየስ ወላጆች ትልቁ ፍራቻቸው ለዓለም ዝግ የሆነ አእምሮ ያላቸው ልጆች እንዳይኖራቸው ነው። ስለዚህም በተለያየ መንገድ ስለ ህይወት የተለያየ ትምህርትን ያስተምሯቸዋል። ከተቻለ ሀገር አቀፍ ጉዞዎች ይኖሯቸዋል። እውነተኛ ገጠመኞቻቸውን ይነግሯቸዋል። እንዲሁ የከተማ ውስጥ ሽርሽር ያደርጋሉ። በዚህም ለትሪፕ ባላቸው ትልቅ ፍላጎት የልጆቻቸው አእምሮ አድማሰ ሰፊ እንዲሆን ይፈልጋሉ። ውጤታማና ለምንም ነገር አዲስ የማይሆንበት ልጆች ይኖሯቸዋል። ሳጁታሪየስ ወላጆች አበረታችና ድጋፍ የሚሰጡ ኩል ወላጆች ናቸው። ማንኛውንም ስራ ይስሩ፣ ልጆቻቸው ከጎናቸው መሆናቸውን ማረጋገጥ ይፈልጋሉ። ሳጁታሪየስ ወላጆች ልጆቻቸው ወጣት እያሉ በእነሱ ግልጽነትና ታማኝነት የተሞላ ንግግር ይበሳጭ ይሆናል።
እያደጉ እየበሰሉ ሲመጡ ግን በወላጆቻቸው መኩራራትና መደነቅን ይጀምራሉ። ሳጁታሪስ ወላጆች ከልጆቻቸው ጋር ባላቸው ግንኙነት እንደ ጓደኛ ብቻ ሳይሆን እንደ ወላጅም አክት ማድረግ አለባቸው። ሳጁ ወላጆች ሁሌም በትልቅ ተነሳሽነት ላይ ናቸው። ቤታቸው ውስጥ ቀልድ፣ ጨዋታ፣ ጮህና ቁጣ ይጠፋም። ለመናገር ነፃ ናቸው። የማንንም ሰው ፍቃድ አይጠብቁም። ልጆቻቸው ፍት ለሚናገሩት ከባድ ንግግር ግን ጥንቃቄ ማድረግ ያስፈልጋቸዋል። ለውቀት ያላቸው ቦታ በጣም ትልቅ ነው። ለተላልቅ እንጂ ለተናንሽ ነገሮች ቦታ የላቸውም። ሁሌም ጉዳይ ስለሚበዛባቸው ለቤተሰባቸው የሚሰጡት ጊዜ ማመጣጠን ግን አለባቸው። እንዴት መረጋጋትና መስከን እንዳለባቸው እንደዛው። ታዲያ ሳጅ ወላጆች ልጆቻቸው ህብረተሰብ ውስጥ ተሳታፊ እንዲሆኑ ይፈልጋሉ። በጎ አድራጎት ስራዎችም ላይ ጉልህ ሚና እንዲኖራቸው ይችላሉ። ከክብረ በዓልና ፌስቲቫልም ጭምር እንዲነጠሉ አይፈልጉም። ካፕሪኮርን ወላጆች ዋነኛ ፍላጎታቸው ምርጥ የሚባል ልጆች እንዲኖራቸው ነው። ለዚህም ነው አጥብቀው ልጆቻቸውን የሚቀጡት። በእርግጥ ካፕሪኮርን ወላጆች እነሱ ያሳለፉትን ስህተት ላለመድገም ጭምር ነው የሚቀጧቸው። ቢሆንም ልጆች የራሳቸው ፍላጎት እንዳላቸውና ስህተት መስራት የልጆች ባህሪ መሆኑን መገንዘብ ግን አስፈላጊ ነው። ነገሮችን ማክረርና ማጥበቅ ምክንያታዊና ስልታዊ መሆኑን እንዳለበት መገንዘብ አስፈላጊ ነው። ልጆች ከተጠያቂነት እንዲሸሹ በር ይከፍትላቸዋል። ካፒዎች ለቤተሰባቸው ቅድሚያ የሚሰጡ ወላጆች ናቸው። ብዙ ጊዜያቸውን ከቤተሰብ ጋር ያሳልፋሉ። ቤት ውስጥም ሰላምና መረጋጋትን ይፈልጋሉ። ጥድፊያ የበዛበት ኑሮ አይመቻቸውም። የራሳቸው ውስጣዊ ካላንደር አላቸው። እንዴት ቤተሰቡ መጓዝ እንዳለበት መስመር ያበጃሉ። ተግባር ላይ የሚያተኩረው የካፕሪኮርኖች አእምሮ እንዴት ቤተሰብ ማስተዳደር እንዳለባቸው ይረዳቸዋል። ተጫዋች የሆነውን የህፃንነትን አእምሮ ለመረዳት ግን በእነሱ ቦታ የተወሰነ መምጣት ይኖርባቸዋል። ዓለምን በእነሱ አእምሮ ለመመልከት መሞከር ይጠቅማል። የካፒዎች ማንኛውም ድርጊት ቤተሰባቸውን አሳታፊ ያደረገ ነው። ሁሌም ትልቁን ምስል ያያሉ። ለልጆቻቸው ለልጅ ልጆቻቸው የሚሆን ሌጋሲን ማስቀጠል ይፈልጋሉ። ልጆቻቸውን ግን እንደ ቤት ውስጥ ማሽን ሳይሆን እንደ አንድ ገለልተኛ ራሱን የቻለ ሰው መመልከት ይኖርባቸዋል። ካፒዎች ለማንም ወላጅ ተምሳሌት የሚሆኑ ጠንካራ ሰራተኛና ወላጆች ናቸው። ቤተሰብ ውስጥም የነሱ መኖርና አለመኖር ትልቅ ተጽዕኖ ያመጣል። ማንኛውም ምክር አዘል ንግግራቸው በምሳሌ የታገዘ ነው። እንደ መጻፍና አስተማሪ መጫወቻዎችን ለልጆቻቸው ይገዛሉ። ማድረግ ካልፈለጉም አይሆንም የማለት ችግር የለባቸውም። ዋና አላማቸው ትልቅ ግብ ያለው ልጅ እንዲኖራቸው ነው። ከልጆቻቸውም ብዙ ይጠብቃሉ። ለባህላዊ ትሩፋቶች ካላቸው ትልቅ ተነሳሽነት የተነሳ እነሱ ያሉ ሲበለሻሽ ማየት አይፈልጉም። በተቻላቸው መጠን በአካባቢያቸው ያለውም ሰው እንዲከበር ይፈልጋሉ። ካፒ ወላጆች ሁሌም ራሳቸው ላይ ይበረታሉ። ምርጥ የሚባለውን ስራ እየሰሩ መሆኑን ማሰብ ያስፈልጋል። በወሩና በሳምንቱ መጨረሻ ላይ ራሳቸውን ለቀቅ እቅዳቸውንም ላላ ማድረግ ያስፈልጋል። የተለያየ ጨዋታዎችን፣ ትሪፖችን መጓዝና መለማመድ ይጠቅማቸዋል። አኳሪስ ወላጆች ቤተሰባዊነት ላይ ሙጥኝ የሚሉ ወላጆች አይደሉም። ጥብቅ በሆነ አስተዳደግና ህግም አያምኑም። ምክንያቱም ሁሉም ሰው የራሱ የሆነ የተለያየ ፍላጎት አለው ብለው ያምናሉ። በዚህም ልጆቻቸውን ጭምር የራሱ የሆነ ክሎት ማዳበር እንዳለበትና ለሰው ሳይሆን ለራሳቸው ታማኝ እንዲሆኑ ይፈልጋሉ። በቅንነትና ሌላውንም ሰው ያማከለ ድርጊት እስካደረጉ ድረስ ልጆቻቸው የፈለጋቸውን መስራት ይፈቅዱላቸዋል። ለክህሎት ክፍት የሆነ አስተሳሰብ ነው ያላቸው። ማድረግ ያለባቸውን ምክንያታዊ ድርጊት በማድረግም እንዴት መስራት እንዳለባቸው አቅጣጫ ይሰጧቸዋል። አኳሪስ ወላጆች ለልጆቻችሁ ስሜታችሁን መግለጽና መናገር ያስፈልጋል። ከማንም ጋር መቀራረብ የማይከብዳቸው አኳሪሶች ለልጆቻቸው ቅርብና ቀልደኛ ወላጆች ናቸው። ከልጆች ጋር መጫወትም ደስታን ይሰጣቸዋል። አዳዲስ ነገር ለመፍጠርም ሆነ አዳዲስ ቦታ ልጆቻቸውን ለመውሰድ ችግር የለባቸው። ትንሽ አደግ ማለት ሲጀምሩ ሙዚየም፣ ፓርክና ጥንታዊ ቦታዎችም ይወስዷቸዋል። ነገር ግን ማድረግ የሚፈልጉትንና እቅዳቸውን የሚያሳኩበት የብቻቸው ጊዜ ያስፈልጋቸዋል። በአስቸጋሪ ጊዜያት ወቅት ብቻቸው መሆን ይፈልጋሉ። ሁሌም ከፊት ለሚመጣው ወቅትና ጊዜ ጥርት ያሉ እቅዶችን ያቅዳሉ። ትክክለኛ አቅጣጫውንም ይገነዘባሉ። ረጅም ጊዜ የሚፈልጉ እቅዶችም ሊሆኑ ይችላሉ። አኳሪስ ወላጆች አዲስ ምንም ያልተሰማ ሀሳቦችን ያለመቀበል ችግር የለባቸውም። ይሰማሉ። ልጆቻቸውንም እንደ ቅርብ ጓደኛ ያቀርባሉ። ለሚጠይቋቸው ስሜታዊ ንግግር ግን ልብ ሊሏቸው ያስፈልጋል። ተፈጥሯዊ ሆነው ለመጡ ሰዎች ተፈጥሯዊና እውነተኛ ፍቅራቸውን ይሰጣሉ። ቤታቸውም ለማንም ክፍት ነው፣ በተለይ ለሕፃናት። እነሱም ደስተኞች ይሆናሉ። ጥሩ አስተማሪም ናቸው። ሲበዛ ገለልተኛና የራሳቸውን ጊዜ የሚፈልጉት አኳሪሶች አንዳንዴ ከሌሎች ሰዎች ጋር አንድ የሚያደርጋቸው የጋራ ሁኔታዎች ሳይቀር ፈልገው ያጣሉ። ይህን ያክል ልዩ ናቸው። ፓይሰስ ወላጆች ፈጠራዊ ችሎታ አላቸው። ትምህርትን ክፍል ገብተው ብቻ ሳይሆን ዓለምን በተለያየ አቅጣጫ በመመልከትና በመመርመር ማግኘት አስፈላጊ እንደሆነ ያምናሉ። ልጆቻቸው ጥሩ እውቀት እንዲያገኙና እንዲማሩ የተቻላቸውን እንዳለ ያደርጋሉ። ልጆቻቸው ድጋፍ ሲፈልጉም እንዴት ድጋፍ ማድረግ እንዳለባቸው ያውቃሉ።
غوبز ناچو تگيزو هايكمتوم هوليم يتشال ولادوچ مونن يفلگالو اندزام بيون گن سميتاچو زقسيلنا دستاچو سيطفا قطونا بسوتنيا يونالو لجوچاچو ياوقواچو سيمتو አድቫንቴጅ እንዲያወስዱባችሁ ጥንቃቄ ማድረግ አለባችሁ እንደ ወላጅ መስመር መስጠት ግዴታ ነው ደግና ዝም የሚል ወላጅ ከመትሆኑ ትኩረት የምትሰጥ ወላጅ ብትሆኑ ነው የሚሻለው ፓይሰስ ወላጆች ሁኔታዎችን የሚያዩበት ጥልቀት አስገራሚ ነው እንደ ወላጅም ትልቅ ሴት ነው ልጆቻችሁ እናንተን ሲያዩ ደና የሞት ስሜት ይሰማቸዋል ልጆቻችሁን በማሸማቀቅ እፍረት እንዲሰማቸው አታድርጓቸው ሰውን መረዳት ትልቁ የፓይሰስ ወላጆች ኳሊቲ ነው በእያንዳንዷ ተፈጥሯዊ ሂደት ውስጥ ውበትን መመልከት ይችላልላችሁ ተፈጥሯዊ አርቲስቶች ናችሁ በጥበብ ውስጥ ሙሉ ስሜታችሁን የመግለጽ ብቃት አላችሁ በሙዚቃ በስዕል በግጥም በማስታወሻና ቪዥዋል አርት ራሳቸውን ይገልጻሉ ላላቸው ጥበባዊ ችሎታ ጊዜ ስጡት ህልመኞቹ ፓይሰስ ወላጆች በማንኛውም ሁኔታ ውስጥ ልጆቻቸው ያላቸውን ተፈጥሯዊ ክህሎት እንዲያወጡ ገዛ ያደርጋሉ ፓይሰሶች ለሁሉም ነገር መስፈርታቸው ደግነት ነው አሳዎቹ ፓይሰሶች ቁጡ የሚሆኑበት አጋጣሚዎች አለ ሻርክም ያሳ ዘር ነው ፓይሰሶችም በልጆቻቸውና በሚወዱት ነገር ከመጡባቸው እንደ ሻርክ ተናካሽ ይሆናሉ ለአካባቢያቸው ሲበዛ ስሜታዊ ናቸው ልጆቻቸው ጻን ይያሉ ላደረጉት እያንዳንዱ አስቂኝ መናሳዛይ ድርጊት ትዝታላቸው ለራሳቸው ረፍት መስጠት ስለአለፈውና ስለወደፊቱ ብቻ ሳይሆን ስለአሁን ማሰብም ስለሚያስፈልጋቸው ግዴታ ነው ፓይሰሶች ዓለምን የመውደድ ተምሳሌት ናቸው ለልጆቻቸው ዓለምን ነው የሚሰጡት።